ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የጥሬ ዱለት አሰራርን ነው። ለጥሬ ዱለት አሰራር የሚያስፈልጉትን ነገሮች እንደ ቅደም ተከተላቸው አሟልቼ አሳያችኋለሁ። መጀመሪያ የሚያስፈልጉትን ነገሮች አጠናቅቄ ለማሳየት ጨጓራው ወይም አስፈላጊው ነገር ለዱለት የሆኑትን አዘጋጅቼ አስተጣጣውን አሰራሩን አሳያችኋለሁ ማለት ነው። ጨጓራውን በዛ መልኩ መጠናቀቅ አለበት የሚያስፈልጉ ነገሮችን ከመናገሬ በፊት። ስለዚህ አሁን ይሄ ፊቴ የቀረበው ለጥሬ ዱለት አስፈላጊ ናቸው ያልኩትን ነው። ይህ ተጠቅልለው ተቀምጠዋል። ይሄንን ትናንትና ነው አዘጋጅቼ ያስቀመጥኩት ፍሪጅ ውስጥ። ዛሬ ነው ቪዲዮውን ልሰራ የወሰንኩት። ስለዚህ በዛውም እንዴት ማስቀመጥ እንደምትችሉ ላሳያችሁ ነው። ጥሬ ዱለትን በትኩሱ ለመብላት እንዳስፈላጊነቱ መሰራቱ ይበልጣል ወይም ደግሞ ይመረጣል ማለት ነው። ስለዚህ ብዙ ከሆነ ለዱለት ስራ ያላችሁ ማለት ነው የሚያስፈልገው ስጋ ብዙ ካላችሁ በፈለጋችሁ ጊዜ ለመብላት ከፋፍላችሁ ማስቀመጥ ትችላላችሁ። በዚህ መልኩ እንደኔ ማለት ነው። እንግዲህ ይሄን እንዴት ነው ያስቀመጥኩት? አጥቤ አጽድቼ ለመክተፍ እንዲመቸኝ አድርጌ ነው። የቀረውን ካለ ደግሞ ከእናንተ ጋር አብሬ አየዋለሁኝና ይኸውላችሁ እናየዋለን። ተከታተሉኝ። ይሄን ታጥቤያለሁ። በንጹህ ነው መሰራት ያለበት ጥሬ ስለሆነ። ይሄን መጠጥ ብሎ ቆንጆ እንዲሆን ነው። እቺ ኩላሊቷ ናት። ይሄኛው ጉበት ነው። ይሄ መጥጥ እንዲነካ ውስጥም ከላይ የሚያረኩበት ይሄ አይነ በጎ ጨጓራው ነው። አይነ በጎ ነው የሚባለው። ይሄኛው አንዱ የጨጓራው ክፍል ነው። ይሄ ያው ነው። ይሄኛው ጎዲን ስጋ ነው። እንደዚህ ነው የሚሆነው። በቁመቱ ነው። ይሄ ጎዲን ስጋ ነው። ጎዲን ስጋ ነው የምንጠቀመው ለዱለት ማለት ነው። እና የሚያስፈልጉን ነገሮች ስንት ናቸው ማለት ነው? ዱለት ለመስራት 1 2 3 4 አምስተኛው አለ ግን እኔ የለኝም። አሁን በጉን አሳርደን ስናመጣ ላቱን ሊመጣልኝ አልቻለም። ብዙ ጊዜ ደግሞ አይመጣም። ቤታችን ማረድ አንችልም፣ እንዳገራችን ህገወጥ ነው። ስለዚህ ለዛ ነው የጎደለው። እናንተ ላቱን ስታገኙ ላት ይጨመርበታል ማለት ነው። የጎደለው ላት ነው። ይሄንን እንግዲህ ጥሬውን ስለሚበላ እንዴት አድርገን ነው የምናዘጋጀው ነው። ይሄ እዚህ ጋር አደርገዋለሁ። ምንም የሚያስፈልገው ነገር የለም ካለ መክተፍ በስተቀር ጎዲን ስጋው ማለት ነው። ይሄኛውን ግን እዘፈዝፈዋለሁ። ከመዘፍዘፌ በፊት ትንሽ ላሳያችሁ። እዚህ ጋር አሁን ጨጓራን ስናጸዳ ከውስጥም ከላይም ነው። ይሄ ውስጡ ክፍል ነው እና በጣም መጽዳት አለበት። ስናጸዳ በእጅም በቢላዋም ነው እንዲህ ያደረግን። ይችን አሁን አስቀርቻት ነው ለእናንተ እንዳሳያችሁ እንጂ ሌላውን እኔ አጽድቼዋለሁ። ይሄው ምንም ነገር የለውም። እዚህ ውስጥ እጨምራለሁ። ይሄንንም እንደዛው ነው ሰርቷል። ይሄም ሰርቷል። እሺ አሁን በሎሚ ከ15 እስከ 30 ደቂቃ ይዘፈዘፋል ጨጓራው ማለት ነው። በደንብ
ስላጠብኩት እኔ እናንተ ሙድልጭ አጋቸው አጥባችሁ እኔ ደረጃ ድረስ እስከ ካደረሳችሁት በኋላ በሎሚ ከ15 እስከ 30 ደቂቃ አንድ ሰዓትም ይሁን ምንም አይሆንም እና እንድጭምቅ አድርጋችሁ በደንብ ጨጓራችን እስከሚዘፈዘፍልን ድረስ እኛ ይሄንን እንጨርሳለን። ጉበትን ከፍየል ከበግና ከከብት እናገኛለን። ያው ጨጓራንም እንደዛ እንደምናገኘው ማለት ነው። እና በአብዛኛው ግን የበግም ሆነ የፍየል በሚታረዱበት ጊዜ የተበላሸ ጉበት ሊያጋጥመን ይችላልና ጉበት ከሌለ ዱለት አንበላም ማለት አይቻልም። በከብት ጉበት መጠቀም ይቻላል፣ እሱን ፈልጎ ማለት ነው። እና አሁን አሰራሩን ነው ማሳያችሁ። እንዳለ አይደለም እንከትፈው ጉበትን በዚህ በቢላዋው ደንደስ እንደዚህ እንመታዋለን የሚላጥ ነገር ስላለው አሁን የሚላጠውን እንፈልጋለን። ይኸውላችሁ እንዲያርጌ እልጠዋለሁ ማለት ነው። ይሄን ጨርስና እንገናኛለን። እሺ አሁን ልጬ ጨርሻለሁ። ከዚህ ከነጫጩ ነገር ጋር መለየት መቻል አለብኝ ማለት ነው። እና ይሄ ምን ጊዜም ቢሆን ከጫፍ ያለው ደህና ነው። ወደዚህ ጠጋ ባልን ቁጥር ነው ነጫጭ የምናገኘው። እሺ በዚህ መልኩ ላይ ቆርጠን ይሄንን እንጥለዋለን። ይሄን እንጠቀምበታለን። እሺ አሁን አጽድተናል፣ እንከትፈዋለን። በጣም ድቅቅ ሳይሆን መካከለኛ አድርገን ማለት ነው። እና ከትፌ ስጨርስ እንገናኛለን። ተመልካቾች በሁለት አይነት መንገድ ነው የምንከትፈው። የበለጠ ግን ጥሬውን ስንሰራ እንደዚህ ጎመድ ጎመድ ብንል ያምራል አንድ ላይ ስንቀላቅለው። ስለዚህ እኩል እንዲመጣልን መጀመሪያ እንድንሰነጥቅና እንዲያርገን አሁን ይሄ ሰፊ ነው እንዲሰነጥቀዋለሁ እንሰነጥቃለሁ። ከዛ አስተካክለን እንደዚህ ትንሽ ከፍ እንዲል ዝም ብለን የምንቀጠቅጠው ከሆነ የምንከትፈው ከሆነ ይበላሻል። በአጋጣሚ የዱለት አከታተፍ እንደ ክትፎ ነው፣ መቀጥቀጥ የለበትም። ምክንያቱም ጭረት ያወጣል፣ ሳር የመሰለ ነገር ያወጣል። ስለዚህ እንደዛ አድርገን አይደለም የምንከትፈው። ይሄን ላሳያችሁ ብዬ ነው። ልጨርስና እንገናኛለን። እሺ አሁን ይሄ ኩላሊታችንም እንልጣለን ማለት ነው። እንዲለቅ ያደርገዋል። በቢላው የምንመታበት ምክንያት በቀላሉ ይላጥልናል ማለት ነው። ለዚህ ነው። አይሆንና አሁን እንዲህ ካረግን በኋላ እንከትፋለን። ስንከትፍ ይኸውላችሁ እቺን ይዘን እንደወደዚህ ለምን አያችሁ ስሩ ስለማይፈለግ ከዚህም እንደዚህ ወደ ጎንችን ብትቆረጥም እንኳን እንደሚመቻችሁ ጠጋ አርጋችሁ ትይዛታላችሁ። እንደዚህ ይሄንን በቃ ይሄ አስፈላጊ አይደለም ማለት ነው። እዚህ ጋርም ያለውን ነጩን ክፍል እናስወግዳለን። የሚያመጣው ችግር የለም፣ ግን እንደው ስለለመድን ነው ስንሰራ እንጂ ይቺ እንኳን ማለት ነው። ይሄኛው አስፈላጊ አይደለም። ይቺን እንደዚህ ከዛ በኋላ ልክ እንደ ጉበቱ ጎመድ ጎመድ አድርገን ነው የምንከትፈው። ስንከትፍም የሚያጋጥመን ነጭ ካለ እናነሳለን። አሁን እቺ ትነሳለች።
በቃ እንደዚህ አጽድተን እጨርሳለሁ። እንገናኛለን። እሺ አሁን ስጋውን እንከትፋለን። የምን ስጋ ወይ ስሙ ማን ነው? ጎዲን፣ የጎዲን ስጋ ማለት ነው። በጣም ለስላሳና በቀላሉ የሚታኘክ ስጋ ነው። ለክትፎም ይሆናል። ስለዚህ ይሄ ግን የበግ ነው። እንደዚህ እናደርግና ይቅርታ ሳላሳያችሁ ይሄውላችሁ ከጀርባው ምን እንደሚመስል። አሁን እዚህ ጋር ብዙ ኮተት አለው፣ እዚህ ጋር ብዙ ኮተት አለው። እኔ አጽድቼው ነው ያወጣሁት ማለት ነው። ስለዚህ አሁን በዚህ መልኩ ያገኘነውን ስጋ ይሄንን ነጩን ክፍል ማስለቀቅ ስላለብን እንዲህ ቢላውን ጋደም ማድረግና እንደዚህ እያደረኩ ነው ማጸዳው። እንደዚህ ከዛ በኋላ አሁንም በዚህ በኩል እንደዚህ እንደዚህ አደርግና አስለቅቃለሁ። እንገናኛለን። በቃ ይሄ አስፈላጊ አይደለም። እዚህ ጋር ነጫጭ ስጋ ካለ እለቅማለሁ እና ከትፋለሁ። እንገናኛለን። እሺ አሁን ጨርሻለሁ። የቀረ ካለ ስከትፍ ቢላው ላይ የማገኘውን እጥለዋለሁ ማለት ነው። ነጩን ክፍል እና አድቅቄ ከትፋለሁ። ስንከትፍ እኔ በጣም ይመቸኛል። ዱለትም ሆነ ይሄንንም ለክትፎ ስጋ ስከትፍ መጀመሪያ እንዲበስሱ እንዲህ አደርጋለሁ። ያላችሁ እንዲህ አደርግና ከዛ በኋላ የምችለውን እንዲደራርቤ በጣም ነው የሚያፈጥነኝ። ከዛ ቀስ ብዬ እንደዚህ በትንሽ በትንሿ ክትፍ አድርጌ ጭርስ። ከዛ ይሄንን እንግዲህ እንደ ልቤ መክተፍ ነው። ይሄንን ድቅቅ አድርጌ ነው ከትፈው ማለት ነው። ኩላሊቱንና ጉበቱን ትንሽ ጎመድ ጎመድ አድርጌዋለሁ ወይም ገርደፍ ገርደፍ። ይሄኛውን ግን እንደ ክትፎ ድቅቅ። ይኸውላችሁ ስጋው ለስላሳ ነው፣ ቆንጆ ነው። አሁን ይሄ በቃዋል። አንቀጠቅጥም። አሁንም ነው የምነግራቸው፣ እንደዚህ አይቀጠቀጥም ክትፎና ዱለት ስንሰራ። ስለዚህ ይችን እዚህ አጠራቅማለሁ። እንዲያረግና ከትፌ ጨርሼ እንገናኛለን። እሺ አሁን እንግዲህ ሌላውን ከትፈናል። የሚቀረን ጨጓራ ነው። አሁን ጨጓራውን ተዘብዝፏል። እንደውም ከ15 እስከ 30 ብያቸዋለሁ። ከዛ በላይም ቢዘፈዘፍ ምንም ችግር የለው፣ ቆንጆ ይሆናል እንጂ ሰዓት ከሌለ ግን ምንም ማድረግ አይቻልም። አሁን ይሄንን ሁልጭ አድርጌ አጥቤ እንገናኛለን። አሁን ውሃውን ጭምቅ አድርጌያለሁ። በፔፐር ታወል አዘጋጅቻለሁ ለመክተፍ ማለት ነው። እዚህ ያስቀምጣለሁ። ከፈለኩት እጀምራለሁ ማለት ነው። ከዚህ ከአይነ በጎ ጀምራለሁ። ለወጣ ሁለት ቦታ እንዲመቸኝ። ከዛ በኋላ እንዲህ ከዘረጋን በኋላ እንደዚህ እንጠቀልለዋለን እንደ እንጀራ። ከዛ በኋላ በቀጭኗ ከጫፏ ጀምረን እንደዚህ አድርገን እንከትፋለን። ከዛ ሁሉንም ከትፈን ከጨረስን በኋላ እጃችንን የሚችለውን ያህል እንደዚህ አድርገን እንደ ጎመን ይዘን እንቀረድድ የለም እንደዛ ማለት ነው። እቺን እንዲህ እናደርግና ረጅም ከሆነ እዚህ ጋር ቆርጠን ይሄንን እዚህ እናገናኛለን። ከዛ በኋላ እንዲህ ይዘን በትንንሿ መክተፍ ነው። ይሄንን ትንንሽ ነው የምንከትፈው። ድቅቅ ነው ማድረግ ያለበት። ጠንካራ ነው አይታኘክም። በቃ ሁሉንም እንዲጨርሼ እንገናኛለን። እሺ ተመልካቾቼ
አሁን ከትፌ ጨርሻለሁ። ይሄን ከማስተዋወቄ በፊት የከተፍኩት ብዙ ነው። ለቪዲዮ ብዬ ብሰራም ደግሞ የሰራሁትን እኔና ቤተሰቦቼ ስለምንበላ ይበዛብናል ብዬ ቀንሻለሁ። ከተለወሰ በኋላ ከመቀነስ ከተከተፈ በኋላ ቀንሶ በተለያየ ሰዓት እንግዳም ሆነ ቤተሰብ ሲመጣ ወዳውኑ ጨመር አድርጎ ማጣፈጫ ማቅረብ ነው የሚቻለው። ምክንያቱም ጥሬ ዱለት ስለሆነ እንደዛ ይቻላል ማለት ነው። ተከትፎ ማስቀመጥ ይቻላል። በፔፐር ታወል ሁሉንም በየአይነቱ ጥቅልል አድርጋቸው ማለት ነው። እና አሁን እኔ ቀንሻለሁ። ከዛ በኋላ ጥሬ ዱለት ለመስራት የሚያስፈልገኝን ነገር አሁን አሟልቻለሁ ማለት ነው። እና አሳያቸዋለሁ ምን እንደሚያስፈልግ። እሺ አሁን አሳያቸዋለሁ ማለት ነው። ይሄኛው ደቆ የተከተፈ የጎድን ስጋ፣ ይሄ ደቆ የተከተፈ ጨጓራ፣ ይሄ ገርደፍ ብሎ የተከተፈ ጉበት፣ ይሄኛው ገርደፍ ተደርጎ የተከተፈ ኩላሊት፣ ይሄ ፍሬው ወጥቶ የተከተፈ ቃሪያ፣ ይሄኛው ደቆ የተከተፈ ቀይ ሽንኩርት፣ ይሄ ደቆ የተከተፈ ነጭ ሽንኩርት። በጣም አልደቀቀም ነጭ ሽንኩርቱ፣ ከገርደፍም ስላለፈ ነው። ምንም የሚያመጣው ችግር የለም። እንደ ፍላጎታችሁ ማድረግ ትችላላችሁ ይሄንን። እሺ እነዚህ ደግሞ ማጣፈጫዎች ናቸው። ጨው፣ የተፈጨ ኮረሪማ ዱቄት፣ ሚጥሚጣ፣ የተጨመቀ ሎሚ፣ ቁንዶ በርበሬ ዱቄት። እሺ ተመልካቾች አሁን እንግዲህ የሚያስፈልገውን አይተናል። አሁን ወደ ስራችን ነው የምንሄደው። እሺ እዚህ ጋር የተነጠረ ቅቤ ቅድም ስላልገለጽኩት ነው ያስፈልጋል ማለት ነው። እና አሁን ወደ ስራችን እንሄዳለን። ማጣፈጫውን እጨምራለሁ። ይሄ ቁንዶ በርበሬ ነው። እንደ ዱለቴ መጠን ነው ማለት ነው ቅመም ሲጨምር እና እንደ ፍላጎት ይበቃል። ጨው ሚጥሚጣው ስላለው ይበቃል። ይሄኛው ኮረሪማ በርከት ሲል ያጣፍጣል እሱ። ከዛ በኋላ ሚጥሚጣ፣ ሎሚ በርከት ይበል። ከዛ በኋላ ይሄንን ቦታው ካነሰኝ ሚጥሚጣና ቅመሞች እጨምራለሁ ቀምሼ ማለት ነው። አሁን ይሄንን አዋህዳለሁ። ከዛ በኋላ የተከተፉትን በሙሉ መጨመር ነው። ቀደም ተከተል የለውም። ጨጓራውን ልጨምር። ከዛ የጎድኑን ስጋ፣ ኩላሊቱን፣ ጉበቱን። እሺ እዚህ ከመጨመሪያ በፊት ልንገራችሁ እንዲህ ላድርግ ነው። አሁን ጥሬ ዱለት ስንሰራ ከሽንኩርቱ ከቀዩ ሽንኩርት ቃሪያው በለጥ ይበል። በጣም ነው የሚጣፍጠው። ውበቱ እንደውም ቃሪያው ነው ለጥሬ ዱለት ማለት ነው። ስለዚህ ሽንኩርቷንስ ቃሪያው በዛ ነው የምናደርገው። ነጭ ሽንኩርቱም ይሄ ምንም ችግር የለውም። ትንሹ ስለሚበቃ እንደ ዱለቱ ብዛት ወይም ደግሞ እንደ ፍላጎታችሁ ታደርጋላችሁ። የማትበሉም ካላችሁ ነጭ ሽንኩርት መተው ይቻላል። ግን ያጣፍጣል ለምንም ነገር ነጭ ሽንኩርት ማለት ነው። የሚጣፍጠው ለሚወደው እንጂ ለማይወደው አይጣፍጥም። ስለዚህ ማስተካከል ያዘጋጁ ወይም የተመጋቢው ክፍል ነው፣ ፍላጎት ነው ማለት ነው። እና
ይሄንን ልግለጽላችሁ ብዬ ነው። ሽንኩርቱን እጨምራለሁ። ሳቀርበው መጀመሪያ መጥኛዋለሁ። ሽንኩርቱን አነስ ነው ያደረኩት። ቃሪያውን በዛ አድርጌያለሁ። ቃሪያ እጨምራለሁ። እዚህ ላይ የግድ ቃሪያው መብዛት አለበት ተብሎ በጣም የሚያቃጥል ከሆነ የግድ በመጠን አይደለም፣ ማቃጠሉ ነው የሚወስነው። ለምሳሌ የዚች ግማሹ በጣም የሚያቃጥል ከሆነ የዚች ግማሿን መጨመር ነው። ዞሮ ዞሮ ማቃጠሉ ነው የሚፈለገው። ነጭ ሽንኩርት አሁን ግማሿ በቂ ናት። ለኔ ማለት ነው። በርከት ማድረግ የሚፈልግ ያበረክታል። አሁን ጨርሻለሁኝ። መለወስ ብቻ ነው። እንዴ ስንገለብጥ የስሩን ወደ ላይ እንግዲህ በዚች ዕቃ መለወስ ስለፈለኩኝ እንዳይንጠባጠብ ቀስ ብዬ ነው የማደርገው ማለት ነው። እሺ አሁን ምን ያንሰዋል መሰላችሁ? ቀመስኩ። 3 ነገር ያንሰዋል። እነዚህን ያንሰዋል። አስተካክላለሁ። ጨው ጨምራለሁ። ሚጥሚጣ ትንሽ፣ ቃሪያውም ስለሚያቃጥል ቀምሻዋለሁ። ሚጥሚጣ ትንሽ ጨምርበት፣ የበለጠ ያባላል። ከዛ በኋላ ቅቤ ከቀለጠው ማለት ነው። እነዚህን እንደዚህ እናደርግና አሁን እለውሳለሁ። እንደዚህ አድርጌ ቦታ አስለቅቄ ይሄንን ወደ ሌላ ሂድ እዚህ አትፈለግም እያልኩ አቀላቀላለሁ ማለት ነው። አሁን እንገናኛለን። እኔ ላቀላቅለው ሽት ላድርገው በደንብ ላዋህደው ማለት ነው። እሺ ተመልካቾች አሁን እዚህ ጋር አቀላቅዬ አዋህጄ በደንብ ጨርሻለሁ። እስቲ ውት ያከታተፉን ጉዳይ እንግዲህ ጨጓራውና ስጋው ድቅቅ ብሎ ተከትፏል። ኩላሊቱና ጉበቱ ወፈር ብሎ ተከትፏል ማለት ነው። ወይም ገርደፍ ገርደፍ ተደርጎ ተከትፏል። ላትም ቢኖር ኖሮ ላቱም እንደዚሁ ገርደፍ ገርደፍ አድርገን ነበር የምንከትፈው። እንደዚህ አድርገን ስናቀላቅለው ውበቱ ያምራል። ስናየውም እኮ ነው የምግብ ፍላጎታችን የሚጨምረው የሚያምረን የምንጓጓውና እንደዛ ነው ማሳመር የምንችለው። ማድቀቅም የፈለገ የግድ ህግ አይደለም ለማሳመር ነው እንጂ። ስለዚህ እንደፈለጋችሁ መክተፍ ትችላላችሁ። ይሄ ግን ያምራል። ያላችሁ ተመልካቾቼ አሁን ጨርሻለሁ። ለገበታ ይቀርባል ማለት ነው። እንግዲህ የዛሬውን የጥሬ ዱለት አሰራር ጨርሻለሁ። በሌላ እስከምንገናኝ ድረስ ደህና ሁኑልኝ።